ክብራትና ክብራን ቤተሰቦቻችን ያላችሁት በሳድስ ሚዲያ ላይ ነው። እንግዲህ በፕሮግራማችን ላይ ትኩረት አድርገን ከምንዘርቅባቸው ነገሮች አንደኛው በዛሬው ላይ የማሳያችሁ በተለይም በየዕለቱ ኑሯችን ላይ በየቤቶቻችን በየጓዳው የማይጠፉት አብረውን ለመኖር የሚታገሉ ናቸው በረሮች። ለምንድን ነው በረሮችን በቀላሉ ከምድራችን ላይ የሰው ልጅ ማጥፋት ያልቻለው የሚለው ነገር በዚህ ፕሮግራማችን ላይ እናሳያችኋለን። መጠነኛ ዕውቀት ታገኙበታላችሁ። እንግዲህ በምድራችን ላይ ከ3500 በላይ የበረሮ ዝርያዎች አሉ። ውድ ቤተሰቦቼ መልካሙ ዜና ግን ከነዚህ ሺዎች መካከል በዝርያ 30 የሚጠጉት ናቸው ከሰው ልጅ ጋር ተቀራርበው የመኖር ብቃት ያገኙት ማለት ነውና በአለማችን ላይ በሁሉም ሀገራት በተለይምና አሜሪካንን ጨምሮ የሰው ልጅ የሚኖርባቸው ስፍራዎች ሁሉ በየቤቶቻቸው ባላንጣ ሆነው መኖር የቻሉ ፍጥረታት ናቸው። ብንጨፈልቅ ብንቀጠቅጥ በመርዝ ብናጠፋቸው ተመልሰው ሊከሰቱ የሚችል ተፈጥሮና አቅም አላቸው። ታዲያ ችግሩ ምኑ ላይ ነው? በረሮችን የሰው ልጅ እንዴት ድራሹ ማጥፋት አቃተው የሚለው ነገር በዚህ ፕሮግራም በመጠኑ ላሳያችሁ። የዚህ አምሮ ማዕድ አዘጋጅና አቅራቢ አብይ ልማ ለሳድስ ሚዲያ ዝግጅት ዕውቀት ታላቋን ተከብራለች። እንግዲህ ውድ ቤተሰቦቼ ቀደም ብየላን ሳውላችሁ ጥያቄ መልስ ይሆነን ዘንድ በረሮችን ተፈጥሯቸው ቀረብ አድርገን እስቲን ፈትሻቸው። እነዚህ አለምሳሌነት የመረጥኩላችሁ ዝርያዎች ተለቅ ያሉት የበረሮ ተፈጥሮ ያላቸው ዝርያዎች ነው። በስያሜ ፕሪፕላኔታ አሜሪካና ነው የሚባሉት። ሆኖም ያው ምንም እንኳን የአሜሪካ በረሮች ተብለው ቢጠሩም የዘር መነሻቸው ግን አፍሪካ መሆኑን ሳይንስ በደንብ አረጋግጦ ተመልክቶታል። ያው በ16ኛው መቶ ክፍለ ዘመን በባሪያ ንግድ ወቅት ነው በመርከብ ተደብቀው ወደ አሜሪካ እንደገቡ የሚነገርላቸው። ከዚያም ከአሜሪካ ተነስተው የዓለማችን መላ ክፍሎችን አጥለቅልቀዋል። በረሮች በቀላሉ ማጥፋት የማይቻሉ ተፈጥሮ አንደኛው ይሄው ነው። በሁሉም ስፍራ ላይ መገኘት ስለቻሉ ስለዚህ አንዱን ብናጠፋው ሌላኛው ከተደበቀበት ወጥቶ በቤታችን መጥቶ ሲራባ ሲባዛ ማየት እንችላለን። ለዚህ የሚሆነው ታላቁ ምስጢራቸው የተቀመረው የዘረመል ወይም ዲኤንኤ ቀመራቸው ላይ ነው። እጅግ በጣም ወሳኝ ሚና ተጫውቶላቸዋል። በዓለም ላይ የጂን ተፈጥሯቸው በጣም ከተጠኑ ነፍሳት መካከል ቀዳሚዎቹ በረሮች ሆነው መገኘታቸውን ከዚህ ጋር ያያዛል። ግንባር ቀደም መጥፋት ያልቻሉ ወይም ማስተር ሰርቫይቫል እንዲሆኑ ያደረጋቸውም ይሄው የዘረመል ወይም የጂን ተፈጥሯቸው ነው። በተለይም በዋናነት ኬሞ ሪሴፕሽን የተሰኘ ተፈጥሮ እንዲኖራቸው ያደረገው የዘረመል ቀመራቸው መሆኑን እናያለን። ያ ማለት በረሮች አካባቢያቸውን የሚያሸቱበት የሚቀምሱበት የኬሞ ሪሴፕሽን ተፈጥሯቸው በቀላሉ እንዳይገኙ ያደርጋቸዋል። ብዙዎቹም በረሮች ፈልገን ካሉበት በመርዝ ብናጠፋቸው ብንገላቸው እንኳ ሩቅ በቧንቧ ቀዳዳ ሳይቀር ተደብቃ የተቀመጠች አንዲት በረሮ ከሩቅ የምግብ ኬሚካሉን አሽትታ በኬሞ ሪሴፕሽን ተፈጥሯ ያለበት ቦታ ላይ መጣ ተመግባ ራሷን ማትረፍ ዘሯን ማስቀጠል ትችላለች። ድንቅ የሆነ ተፈጥሮ ያላት ፍጥረት ናት በረሮ። እንግዲህ ውድ ቤተሰቦቼ በሚገርማችሁ ሁኔታ አንዲት በረሮ በአማካኝ 154 የተለያዩ የምግብና መሰል ጣዕሞችን የማሽተት የኬሞ ሪሴፕሽን ስርዓት አላት። እሱ ብቻ አይደለም ከ544 በላይ የምግብ ጣዕሞችን መለየት የሚያስችል የኬሚካል ተፈጥሮዎችን ለይታ መቅመስ የሚያስችል የኬሞ ሪሴፕሽን ስርዓት አላት። በዚህም ብቃቷ በምድር ላይ ካሉ ነፍሳት መካከል በረሮን የሚተካከላት የለም። በዚህም የተነሳ ውድ ቤተሰቦች አንዲት በረሮ ቺዛትል ስጋ ስኳር ሳይቀር ካርቶን ራሱ አይቀራትም። መጽሐፍት የሰው ጥፍር እየበሰለ ያለ ምግብ ደም አይቀራትም። የሰው ዳሪ ከምንም በላይ ደግሞ የሞቱ በረሮችን ሳይቀር አሽተው ለይተው ቀረጣጥፎ መብላት የሚያስችል ተፈጥሮ አላቸው። ሌሎች ነፍሳት ግን ለምሳሌ ዳቦን ማሽተት ወይም መቅመስ ካልቻሉ የማይበላ መስሏቸው ዳቦን ትተው ሊሄዱ ይችላሉ። በረሮ ግን ፍጹም በዚህ የተለየች ናት። እሱን ተውት፣ ለሌሎች እንስሳት መርዛማ የሆኑ ቅጠሎች ሳይቀር በረሮች ግን ምግብ አድርገው ሊበሉት ይችላሉ። ለዚህ የሚሆን ደግሞ ሳይቶክሮም P450 የተሰኙ የጂን ተፈጥሮች አላቸው በረሮች። ከነዚህ ጂኖች የተነሳ የመርዛማ ቅጠሎችን አሲዳማነት አጥፍተው እንደ ማንኛውም ምግብ አድርገው ሊመገቧቸው ይችላሉ ቅጠሎቹን። ከዚያ ውጪ በረሮች እንደ ፈንገስና ባክቴሪያ ያሉ ሌሎች ፍጥረታት ላይ በጣም ፈተና የሆኑ በአይን የማይታዩ ተዋሲያን
በረሮች ጋር ሲመጡ ግን አቅም ያጣሉ። በረሮች እነዚህ መቋቋም የሚያስችል ከፍተኛ የበሽታ መከላከያ የጂን ተፈጥሮ አላቸው። በዚህም የተነሳ በረሮች ለንጽህና የማይጠነቀቁ ፍጥረታት ሆነው ምናያቸው ለዚህ ነው። ያ ብቻ አይደለም ውድ ቤተሰቦቼ፣ በረሮችን በተለይም ትላልቆቹን ዝርያዎች እንደው ተማረን አንገታቸውን ቆርጠን እናሳርፈው ብለን ብንል በሳምንት ያክል ጊዜ ያለ አንገት መኖር ይችላሉ። ምክንያቱም እንደ ሰው ወይም እንደ አይጥ ያለ የደም ስርዓት ስለሌላቸው ፈሶ በሚያልቅ ደም ምክንያት አይሞቱም። የልቁሩም የተቆረጠው አንገታቸው መልሶ በሽፋን ራሱን መለበጥ የሚያስችል ተፈጥሮ አላቸው። በተለይም ትላልቆቹ በረሮች ቀድም ያልኳችሁ ፌሪ ፕላኔታ አሜሪካና የሚባሉት የአሜሪካ በረሮች የሚባሉት በጊዜ ሂደት የተበላሸው ወይም የተቆረጠው አንገታቸውን ጥለው አዲስ አካል ያበቅላሉ። በመጨረሻም በተቆረጠው አንገታቸው ምትክ ሌላ አዲስ አንገት፣ አይን ሳይቀር አንቴና ሁሉንም አሟልተው ህይወታቸውን መልሰው እንደ አዲስ መቀጠል የሚያስችል ተፈጥሮ አላቸው። ቤተሰቦች ይሄ ብቻ አይደለም፣ በጣም ብዙ በሆኑ አስገራሚ ተፈጥሯቸው የተነሳ በረሮችን ከመድረገጻችን ላይ በቀላሉ ማጥፋት የማይቻሉ ፍጥረታት ሆነው ሁልጊዜ ከሰው ልጅ ጋር እየተፋለሙ እየተጋሩ ተወዳጅተው ወይም ደግሞ ባላንጣ ሆነው መኖርን ቀጥለዋል። ለዚህ አምሮ ምግብ አዘጋጅና አቅራቢ አብይ ልማ ለሳድስ ሚዲያ ዝግጅት እውቀት ታላቋ ተከብራለች።